Yeah, it's kind of my first vlog in the chat. Yeah. Vlog marago my like a financial status, everything that is tell you money business related, you know, bad life, partying, Zahid wanting prank. No. We're not going to do that, but chat. Yeah, I'm working on something as igam nam negerna. I think ያስኳቸው የተለያዩ ቢዝነሶች አይዲያዎች እና ከዛም እያንዳንዱ ነገር እዚህ ጋር ዋናው አላማ እያንዳንዱ ነገር እዚህ ጋር ዶክመንት በማድረግ እና ፐርሰናል ብራንድ ቢልድ ማድረግ ነው ፈልገው። ምክንያቱም 100% አውቃለሁ እያደረኩት ባለው ነገር ወደፊት ስኬታማ እንደመሆኑ እና ብቻ ይህን ብሎግ ማድረግ ነው ፈልገው። ከስር እስከ ላይ ስደርስ ያለውን ፕሮሰሶች ምናምን የተለያዩ እና ወደፊት ለሚመጡ ሰዎች ምናምን ነገር ኢንስፓየር እንዲሆን ፖስቱ እና ደግሞ ያው ይጠቅማል ማንም ቢሆን ግን ብቻ ያ እና አሁን ብቻ ከአንድ ከሰባት ቀን ነው ከስምንት ቀን በፊት ምናምን ነገር አዲስ ቴሌግራም ቻናል ክሬት አድርጌ መጻፍ ምናምን ነገር ነው እና እሱን ኦልሞስት ስንት መጻፍ ደርሻለሁ መሰላችሁ? ስቲ ለሚ ፍሊፕ ስንት 51ኛው ፋይል 61ኛው ፋይል ላይ ደርሻለሁ እና አሁን አንድ አፕሎድ አድርግና ፕሪፔር ያድርጉ ነው እና መጀመሪያ ዳውንሎድ አድርገው እና ጀነሩ ምናምን የተለያዩ ምን አይነት ለምን እንደሚረዳ ምናምን ነገር አድርጌ እንትለዋለሁ። ይህንን ቻናል ክሬት ያደርጉበት ምክንያቱም አንድ አብዛኛው ሰው ሎስት ስላደረገ ቢያንስ አንብቦ የተሻለ ነገር ቦታ ያው ብዙ ሰው ሰነፍ ነው ለማንበብ እንትናል። ግን ስኬታማ የሚሆኑ ሰዎች ከሆኑ ማንበባቸው አይቀርም። ምክንያቱም ስኬታማ ለመሆን የሚወስደው ይሆናል ትግል አለ ዩ ሃቭ ቱ ዴዲኬት ዳት ቲንግ። እና ደግሞ አንዱ ያው ሄልፕ የሚያደርገ መጽሐፍ ነው። ምክንያቱም ሰክሰስፉል ፒፕል በአካል ስለማናገኛቸው ሰክሰስፉል ፒፕል የጻፉትን ነገሮችን ብንጠቀም የተሻለ ይሆናል በሚሉ ሀሳብ ማለት ነው። ማለትም ኖሌጃችን ፐርስፔክቲቫችን ምናምን እንዲቀይርልን እና በቀን 2-5 አፕሎድ አደርጋለሁ። ግን አሁን ኦልሞስት 60 ሰብስክራይበር ብቻ ስላለው ላሎሎ አርጌው ሁለት በየቀኑ ያላ እንትን ለማለት አስቤያለሁ እና ብዙ ይረዳል። እናንተም ይህን ቪዲዮ አፕሎድ አደርጓለሁ ግን ማንም አየውም ኦብቪየስሊ ዩቲዩብ ነው እና ብቻ ይህን አፕሎድ አደርጓለሁ። ጀስት ሜቢ አንድ ቀን ስታዩት ምናምን ነገር ምናልባት ይዛኔ ምናልባት ሊኖር ይችላል እና ቻናሉ እና አስቀምጠዋለሁ ሊንክ ለምን ይኖረልኝ ለምን አይኖር ሊንክ ይኖረዋል ምናምን ነገር ሊንክ ድሮፕ አድርግላችኋል ከስር። ከዛ በኋላ እሱ ውስጥ ገብታችሁ እንትን ማለት ትችላላችሁ እና ይጠቅማችኋል። ምንም ማለት ለሚያፕሎድ ምናምን ነገር እና ፕሮሰስ ነው እና ይጠቅማችኋል ብዬ ማስበው ይህን ቪዲዮ ካያችሁ አይቀር እንትን ነው ጀርኒ አድርጉ። ለምሳሌ እዚህ ጋር ማየው ይህንን እንትን ለማለት ነው። ብቻ እዚህ ጋር ተለ ቱዱ ሊስት አለ እና በቀን ውስጥ የምታደርጉትን ነገር ፕሮዳክቲቭ የሆነ ነገር መጻፍ አለባችሁ። ጠዋት ተነስቼ ምንድን ነው የማደርገው፣ ቀኔ እንዴት ነው የሚሄደው ምናምን አይነት ነገር ማለት ነው። አይ ነው ሞስት ኦፍ ዩ ወይ ክላስ ይኖርባችኋል ወይም ስራ ሊኖርባችሁ ይችላል። ግን ሞስት ኦፍ ዘ ታይም ሜክ ካረግ ነው ታይም ይኖረናል። 100% ለማንኛውም ነገር ታይም ይኖረናል። አስቦ ለዛች ልጅ ምናምን ነገር እንትን ብላ ምናምን ነገር ሂደ ምናምን ለእሷ ሰዓት የሰጠው ይኖራል 100% ወይ ለእሱ የሚሰጠሽው ይኖርሻል። ሜይ ቢ ስቺክ ካልሽ እዚህ ጋር ብቻ አላውቅም። እና ዋናው ራስን ዴቨሎፕ የሚያደርጉ ነገሮች ናቸው እና ይጠቅማቸዋል ብዬ ማይንዳችሁን ቢልድ ያደርገላቸዋል ብዬ ማስበው ሁሉ ነገር ነው። መጽሐፍና ፖድካስት ፖድካስት ሰሞ የተለያዩ እንትኖች አሉ። ጉግል ፖድካስት አለ፣ ካልሆነ ደግሞ ዩቲዩብ ላይ ያሉ ፖድካስቶች አሉ። ስፖቲፋይ ካላችሁ ስፖቲፋይ ፖድካስት መስማት ትችላላችሁ። ብቻ ዋናው አዲስ ናውሌጅ እና ፐርስፔክቲቫችሁን የሚቀይሩት ወደ ተሻለ ቦታ የሚደርሳችሁ በመጀመሪያ ሜንታሊ ማይንድህን ከስሌቭ ማይንድ ማስወጣት አለበት። እሱን ካረክ በኋላ የተሻለ ቦታ እንደምደርስ 100% እርግጠኛ ነኝ። 100% እርግጠኛ መሆንበት ምክንያቱም ኤቭሪቲንግ እዚህ ነው። ይሄ ነው ይህንን እንደዚህ ይሄ ነው ቪዲዮ እንዲቀርስ ያደርገኝ። ብቻ ገብቶሃል? ጭንቅላት ውስጥ ያለው ነገር ነው ዋናው። ስለዚህ አሁን እንድታደርግ ፈልገው እንትን ዴቨሎፕ አድርግ ሀቢት መጽሐፍ ማንበብ ቢያንስ ላይክ 5 ፔጅ ከዛ በኋላ ከአንድ ሳምንት በኋላ 10 ፔጅ ከዛ 15 ፔጅ ያልክ ላይክ የሚጠቅሙ መጽሐፎች እንትናል። አሁን እኔ ምንድን ነው የምፈልገው የሚለውን ነገር ማወቅ አለብን። አሁን ጭንቅላቴ ኦልሬዲ ከስሌቭ ማይንድ እንደወጣ ብለህ የምታምን ከሆነና እርግጠኛ ከሆን ስለ ቢዝነስ ስለተለያዩ ሀው ኤቭሪቲንግ ወርክ ምናምን ነገር ደውሉድ ወርክ ምናምን ትንሽ ይልት ከዛ ዲጂታል ማርኬቲንግ አፊሊየት ማርኬቲንግ ብቻ አፊሊየት ሊንክ ምናምን ነገር እንትን ማለት የተለያዩ ብቻ እንትኖች ፓዞች ኮፒራይቲንግ ክሪፕቶ ፎሬክስ ብቻ አሉ የተለያዩ ናቸው። አሁን እዚህ ጋር ብዙ ሊስት ማድረግ አያስፈልግም። ግን ብቻ ይሄን በምታይበት ሰዓት ምናልባት ነገሩ ማንም ላይ ይችላል። ግን ብቻ ዋናው አንተ ካየው ይሄን ቪዲዮ ራስ እንድትለውጥ ማያረግ ነገር መጀመሪያ ማይንድሴትን መቀየረው ማይንድሴት ይቀየራል ብለ ተቀይሯል ኦልሬዲ አይ አም ኖ ዘ ስሌቭ ማይንድ አውት ኮንኩ ብለ ምታስብ ከሆነ የሚጠቅመን የቢዝነስ እንትኖችን ፓድ መጠቀም ነው። ከዛ በኋላ ዩ ጎ
everything አለ አሁን ቀጣይ የሚሰራቸው ቪዲዮዎች አሉ የቀኑና እነሱ ላይ ምናልባት ሳይሆን የተለያዩ ቪዲዮዎችን ተስለምን ስለ ቢዝነስ ሪሌትድ የተለያዩ ሐሳቦችን ስለምገልጽ እዛ ላይ እንት ይኖራቸዋል ያው subscribe ወጣቻለሁ peace